ከምታስቡት በላይ ይሄ ዓለም ከቁጥጥራችን ስር እየወጣ ነው። በቃ ሙሉ በሙሉ ሰይጣናዊ እየሆነ ነው ሁሉም ነገር። ጋይስ እንግዲህ ድምጽ የማይሰማችሁ ከሆነ ትንሽ ጉንፋን ስለያዘኝ ነው። እንደምትረዱኝ ተስፋ አደርጋለሁ። ትንሽ ድምጹን ጨመር አድርጋችሁ ስሙት። አሁን በቀጥታ ወደ ቪዲዮ እንገባለን። Crazy. እንግዲህ ሜት ጋላ የተጀመረው እንደ አውሮፓውያን አቆጣጠር በ1948 ነው። ነገር ግን ዋናው አላማውና ፕሮጀክቱ የነበረው ፋሽን ሾው ለማሳየት፣ አርትን ለማሳየት፣ የፋሽን የሚሰሩ ሰዎችን ለማበረታታት ነበር። እና ግን ከዛ ጀምሮ በፕሮግረስ አሁን ላይ እንደምታዩት በጣም ወጥ ሆኗል። በጣም እንግዲህ እንደምታዩት ዋና ተግባራቸው አሁን ላይ ፋሽን ሾው ለማሳየት አይደለም፣ ወይ ደግሞ ጥበብ ለማሳየት አይደለም። ዋናው ተግባራቸው ሰይጣንን ወይም ደግሞ ሰይጣናዊ ነገርን ለማስፋፋት ነው። የሚያረጉት ነገር በሙሉ በጣም እጅግ በጣም ዘግናኝ፣ ልብሳቸው በቃ በጣም ዊርድ፣ ብቻ በጣም ሁሉም ነገር ከዛ ጀምሮ ስሩ ፕሮግረስ በጣም የሚያስጠላ ሆኗል። እንግዲህ እንደምታዩት በ1948 እንደዚህ አይነት አለባበስ ነበር እየለበሱ የነበረው። እና ያን ያህል በቃ ደስ ይላል። የሆነ ፋሽን ሾው ኖርማል ፋሽን ሾው ነው። ገብተው ሴሌብሪቲዎች ናቸው፣ ፎቶ ተነስተው አሪፍ አሪፍ የሆነ ፋሽን አሳይተው ይወጣሉ። እንደምታዩት አለባበሳቸው ደስ ይላል፣ ደስ አይደብርም። ደስ ይላል፣ አሪፍ ነው። እና በቃ ስሮ ፕሮግረስ አሁን ላይ በቃ በጣም የሚዘገንን ሆኗል። በቃ ሙሉ በሙሉ ሰይጣናዊ የሆነ ነገር። አብዛኛውን እንግዲህ አሁን ሜት ጋላ ላይ የሚቀርቡ አርቲስቶች በሙሉ ነፍሳቸውን የሸጡ ናቸው ለሰይጣን። እና እንግዲህ እዚህ ፕሮግራም ላይ የሚያደርጉት ነገር በሙሉ ነፍሳቸውን ለሰይጣን እንደሸጡ የሚያሳዩበት መድረክ ሆኖ ተገኝቷል አሁን ላይ። እንዳያችሁት ነው ዘንዳያ ለሰይጣን ነፍሷን ለሸጠች ያሳየችው። አውጥታ ላይክ ሶል ልብ ላይ ነው የሚገኘው እንደሚታወቀው ነው። ከልቧ ውስጥ አውጥታ ወርውራዋለች ነፍሷን ማለት ነው። እና እዚህ ላይ የሚገኙት በአጠቃላይ ሜት ጋላ ላይ የሚገኙት እንዳለ ነፍሳቸውን የሸጡ ናቸው። ዶጃ ካት ዘ ሞስት ሰይጣኒክ የሆነች ልጅ ናት። በቃ ዘ ሞስት ማለት ነው። እና ሙሉ በሙሉ አይታችሁት ከሆነ የሙዚቃ አልበሟንም ሙዚክ ቪዲዮዋንም አይታችሁ ከሆነ በቃ ሙሉ በሙሉ የምትሰራው ነገር ሰይጣናዊ እንደሆነች ነው። ለቃለች ፈስ ጀመር ሰው አይደለችም አሁን ላይ። እና በቃ አድርጋ የነበረ እዚህ ፕሮግራም ከመግባቷ በፊት መጀመሪያ መኪና ውስጥ ነበረች። እና ከመኪና ውስጥ ስትወጣ ባሏቅቷን ፕላስቲክ ብቻ ላይክ የሚያሳይ ፕላስቲክ አድርጋ ነው የገባችው። እና ውስጥ ከገባች በኋላ ፎጣ አረገች። በቪዲዮ ላይ አይታችሁታል እንግዲህ። እና ፎጣ አረገች ደን ደግሞ እንደምታዩት የሆነ ነጭ ነገር አድርጋ ጄል ነው የተቀባችው ሰውነቷን በሚያሳይ መልኩ ማለት ነው። እና በቃ ኤቭሪቲንግ የሚያሳዩት ነገር በጣም ሱፐር ዳይሞኒክ ነው። እንግዲህ ሁላችንም ጸሎት ማድረግ ነው ያለን አማራጭ። በጣም የሚደረገው ነገር በጣም ዘግናኝ ነው። ፕሮግራሙን ካላያችሁት ዩቲዩብ ላይ ይገኝላችኋል፣ ማየት ትችላላችሁ። እና በቃ በጣም ያስገርማል ሁሉም ነገር። በጣም ከባድ ሆኗል ጊዜው። ብቻ አሁን ላይ ሁሉም ነገር ይሆናል። በተለይ ዓለም ላይ ወደ አውሮፓውያኑ ስንሄድ የሆነ መድረክ ሲዘጋጅ የሆነ ሰይጣናዊ ነገር ለማሳየት ነው የሚሄዱት ቶታሊ ማለት በተለይ ሴሌብሪቲዎች። እና እንዴት እየሆነ እንዳለ ምድራችን በጣም የሚያስፈራ ነገር ነው። ሁላችንም ጸሎት ማድረግ ነው ያለን አማራጭ፣ ወደ አምላካችን መቅረብ ነው ያለን አማራጭ። ሌላ ምንም አይነት አማራጭ የለንም። ስለዚህ ቀንጨብ ቀንጨብ አድርጌ የሁሉንም ቪዲዮ መጨረሻ ላይ ያሳያችኋለሁ። ከኔ ጋር ቤተሰብ እንድንሆን ሰብስክራይብ ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ። ላይክ ስታደርጉ ብዙ ሰው ጋር ይደርሳል። ላይክ እያደረጋችሁ ይህን ቪዲዮ ኮሜንት ላይ ደግሞ የሚሰማችሁን ነገር ደስ ያላችሁን ነገር ጻፉ። በቀጣይ በአሪፍ በሆነ ቪዲዮ እስከምንገናኝ ደህና ሁኑልኝ። በጣም አመሰግናለሁ። አሁን ቪዲዮውን አሳያችኋለሁ። ይመቻችሁ። ቻው።